እውቁ የሙዚቃ አቀናባሪ ዶሮ ወጥ መስራቱን ሰምተናል። ብቻውን ሰርቶ ዶሮውን ብቻውንም መብላቱን ነው የሰማነው። ለማንኛውም ይሄ ሙዚቃ አቀናባሪ ለፋሲካ ዕለት ነው ዶሮ ብቻውን እንግዲህ ሰርቶ የተመገበው። ሰዎች ላይ በተለይ ደግሞ ወንዶች ላይ አናስተውልምና ሊያውም ሴቱም በራሱ አሁን ዶሮ ለመስራት ወገቤን የሚልበት አጋጣሚን እናስተውላለን። ሙያ ይጠይቃል ይላሉ በተለይ ዶሮን በደንብ የሚሰሩ ሰዎችና እንዴት ሰራ የሚለውን እናነሳለን። በነገራችን ላይ ከዝነኛ ሙዚቀኞች ጋር አብሮ የመስራት አጋጣሚ ነበረው። ቴዲ አፍሮ፣ አብዱኪያር፣ በተለይም ዳኛቸው፣ ይሁኔ በላይ ያልጠቀስናቸው በጣም ተወዳጅ የሚባሉ ሙዚቀኞች ጋር አብሮ ሰርቷል። መስራቱን ስናነሳ ደግሞ በዋናነት የሱ ድርሻ የነበረው ሙዚቃ ማቀናበር ላይ ነበረ። እጅግ ተወዳጅ የሆኑ ስራዎችን ሰርቷል። በ1997-95 አካባቢ ከመጡ የሙዚቃ አቀናባሪዎች መሃል ይጠቀሳል። ጥቂት እሱን መስመር ላይ እስክናገኘው እንደው ያቀናበራቸውን አንድ ሶስት ስራዎች በጥቂቱ ላሰማችሁና ስለ ሙዚቃ አቀናባሪው እናወራለን። አሻገረኝ ፍቅር አሻገረኝ ሞደድ አሻገረኝ አሻገረኝ ፍቅር አሻገረኝ ሞደድ አሻገረኝ ዳሞራ አንደው ይዙ ያበረረኝ ፍቅር አሻገረኝ መልካም ተመልሰናል አድማጮች። አሁን መስመር ላይ አግኝተነዋል። ነዋሪነቱ በስዊዘርላንድ ጄኔቫ ነው። ዳዊት ጥላሁን ይባላል። እንግዲህ በኮሮና ምክንያት ከቤት አትውጡ የተባለውን የሀገርቱን እግድ ተከትሎ የፋሲካ በዓል ላይ ለበዓሉ ድምቀት የሆነውን ዶሮ ወጥ እንግዲህ በቅርብ ማግኘት አልቻለም። እናም ዶሮ ወጥ በራሱ መንገድ ሰርቶ ተመግቧል የሚል ነገር ሰምተናል። እንደውም የሱን የዶሮ ጣዕም ከሱ በስተቀር ማንም አያውቀውም ሁላ እየተባለ መነገሩንም አውቅ ያለውና ስለዚህም ጠይቀዋለሁ። መስመር ላይ ነው። እንዴት ነህ ዴቭ? እንኳን አደረሰ ብያለሁ በቅድሚያ። አይ ሰለሞን እንኳን አብሮ አደረሰ ነው ወንድሜ። እኔ ሰላም ነኝ፣ አንተ ሁሉ ሰላም? ስንጀምር አንተ ድሮ ያቀናበርካቸውን ሙዚቃዎች በተወሰነ ቀን ጨብ አድርገን ነበር አንተም እንደሰማሁና፣ እናም አድማጮቻችን እንዳስታወሱ እንገምታለን። አሁን ሁሉም ነገር ያው ቤት ሆኗልና የድሮ ያቀናበርካቸውን ሙዚቃዎች የነ ቴዲንም የነ አብዱኪያርም ሌሎቹንም ተሰማለህ? ኖ እንኳንስ የድሮ ስራዎችን አውጥተህ ልትሰማ ይቅር ነው ወዳጄ። ራሳቸው ሚዲያዎቹ የሚያቀናብሩትን ነገር ነው አሁን ቁጭ ብለን ቤት ውስጥ የምንሰማው። ለምን ሎክዳውን ታዟል፣ ቤት ውስጥ እንዳትወጣ ተብሏል በኮሮና ምክንያት። ምንም በቃ ኮሮና የሚያቀናብረውን ነገር ነው የምንሰማው እንጂ ሌላ ምንም ነገር የለም። በነገር ላይ እኛ ግን ያው እዚህ እናደምጣችኋለን። በስራ አጋጣሚ በተለያየ መንገድ ይሰማል። ለማንኛውም በኮሮና ምክንያት ቤት መዋልህን ሰማን። ከዛ ቤት መዋል ደግሞ ባለሙያ አደረገ አሉና፣ እንደውም ለፋሲካ ዶሮ ወጥ ሰርቶ በላ የሚል ነገር ሰማሁኝ። ያው ወዳጆች ናቸው ያቀበሉን። እውነት ነው ወይ? እንዴት ነው ነገሩ? እውነትም ነው። ኖርማሊ ዶሮ ወጥ አሰራር እህቴ ልካል ማኑዋሉን በፌስቡክ በሜሴንጀር ማለት ነው። በቃ ተመራመርኩበት። በህይወቴ ለመጀመሪያ ጊዜ ነው ዶሮ የሰራሁት። በሱ እንጆይ ያረኩኝ እንትን አረኩኝ። በቃ ጉሮሬ ሁሉ ተዘግቶ ምናምን ያደርኩት ባለሙያ ያረጋል። እርግጥ ቤት መዋል ኮሮና ጋር ስታሳልፍ ባለሙያ ያረጋል። እና እንደውም እሱን ሰራው እየስደነፋ የሚገርም አንድ ጓደኛ ገና እንጀራ ያስጋግርሃል ብለው ኮሜንት አረገልኝ። እና በጣም የሚገርም ነገር ያስደርግሃል። ለምን እንዴት አርገ ትወጣል? ስትወጣ መከራ ነው። የግዴታ ዶሮዎች አይደለም ሌላም ነገር ያስለምዳል። እኔ የምልህ በስዊዘርላንድ የኮሮና ታማሚዎች ቁጥር
በየጊዜው እየጨመረ እንደሆነ ይስማልና አሁን ቤት ሁሉም እንደሆነ እየተመከረ ነው እናንተም በዛ መልክ ነው ያሳለፋችሁ የምትገኙትና ቀኑ ግን እንዴት ነው የሚያልፍልህ በተለይ ውጭ ሀገር ሲሆን ይከብዳል ይባላል መውጣቱም አስቸጋሪ ስለሆነ ያው ቀንም ያልፈው በዚህ ጊዜ ውስጥ ይሄ በሽታ ከመጣ በኋላ በዝምታ ደብ በመግዛት ምናም ጸባይ በማሳመር ነው ሌላም ታረጋለህ ቆጣ ተቀለባለህ ይቀልባል አይታወቅም ምንጩ አይታወቅም አንተ የመጨረሻ ብትጠነቀቅ ያልተጠነቀቀ መጥቶ ያስይዝሃልና በጣም ይከብዳል ያለው ነገር በጣም ከባድ ስለሆነ ጀስ በመሳቀቅ ነው ቀኑን የምናሳልፈው ጀስ ሾፒንግ ለማድረግ እንኳን ያቀለብ ያልከለ ሾፒንግ ያረግነው ነገር ምናምን ነገር እሱ ሲያልቅ እንኳን ተጀባምነት ወጣለ በረከት እንዴት ነህ አንድ ሰው ሲመጣ የሸሸ ምናምን በጣም እንትን ነው አይ ዶንት ኬር ኮንክ ይቀልባል ለዛ ነው የምንጠነቀቀው በዛ መልኩ ነው የምናሳልፈው በነገር ላይ አንዳንዶች ጥሩ አጋጣሚ ነው ይላሉ ኮሮናን ቤተሰባችንን እንድናቀራርቶናል የሚሉ አሉ እና በጣም በርካታ አቀራረቦችን ቤት ውስጥ ፈጥሯል የሚሉ አሉ ሙዚቀኛ እንደመሆኑ መጠን ለፈጠራ ላገዘህም በዚህ ሰዓት ዝም ብለህ ቤትህ ሆነ የድሮ ስራዎችህን ያሰብክ ለአዲስ ፈጠራ አልተነሳሳህም ማዜምም ካለ መቼም በዚህ ሰዓት ሁሉም ይሞክራል ይባላል አዎ ሰሊ ሙዚቀኛ ነኝ ኖርማሊ ያው ሙዚክ ታቃለ ክሬቲቪቲ አዳዲስ ነገሮች ይመጣል በጣም ፒስፉል ስትሆን በጣም በቃ የተረጋጋ ነገር ሲኖር መሰረታዊ ደስታ ሲኖር ክሬቲቪቲ በጣም ይጨምራል ይሄ ሙዚቀኞች የሚያውቁት ነው በዚህ ሰዓት አዳዲስ ነገር ኖርማሊ ጃም አይመጣልህም በፍጹም አይመጣም እና ግን ዝም ብዬ ኢንጆይ ልጄን አመጣና አንዳንድ ጊዜ በቃ ይሄ ነው ምናምን የሚለውን ነገር አደርጋለሁ እስክስ ብይላታለሁ እስክስ ፈረስ ፈረስ እንጫወታለን በቃ ባሮሽ ፖሊስ ቤት ውስጥ እንጫወታለን ምናምን ኢንጆይ እናደርጋለን ይሄ ነው የሚለውን የሜሪያር መዴ ልበልህ ግን በእኔ ድምፅ አደር በሷ ነው ይሄ ነው ምናምን በሚለው እሺ መልካም ለማንኛውም እዛው ስዊዘርላንድ ውስጥ ኢትዮጵያን አሉና ኢትዮጵያን ኑሮስ ምን ይመስላል በአንዳንድ ቦታዎች ላይ ኢትዮጵያን ከኮሮና ቫይረስ ጋር በተገናኘ መያዛቸው ይስማልና እናንተ አካባቢስ ምንድን ነው ያለው ነገር አሁን ምን መሰለሰለ ኖርማሊ ኮሮናው ዓለም ላይ የደነሰ ነው እንኳን ስዊስ ውስጥ ወደ 1500 ምናምን አካባቢ ሳይልፍ ማይቀር ሆኗል አበሻውን ብዙ ታሟል ግን አበሻ እንደምታቀው ደበቅ ደበቅ የሪያ መሰጥር የለ ዝም ብሎ በተለይ እዚህ ሀገር አበሻው ትንሽ ኮምፕሊኬትድ ነው እያመሰጠረ ግን ይገናኛል ከሰው ጋር እና በጣም ይደብር ነገር ነው ያለው ብዙ ሰው እያለቀ ነው እንደሌለው አለም እንደ አሜሪካ ባይሆንም ያው ሰልጥኗል በደንብ አድርጎ ሰልጥኗል ኮሮናው እንግዲህ ዴቭ ወደፊት ብዙ እናውራለን ስለ ሙዚቃ ስራዎችህ ስዊዘርላንድ ምስላለህ ቆይታና በተለየ መንገድ ግን አንተ በጣም በርካታ ሙዚቃ ቅንብሮችን ሰርተሃል ለበርካቶች ማቀናብረሃል ዝነኛ ድምጻኖች ግን ይበጣም የምትወደው የአንተ የሙዚቃ ቅንብርን ማወቅ እንችል ይሆን ከልጆች ማበላለጥ እንዳይሆን ግን ብዙ ሰው እንደዛ ስለሚል ሶል በጣም ያስቸግራል እርግጥ የትኛውን ከሰራች ስራይቱን ለመምረጥ በጣም ይከብዳል ግን እንደው እስቲ የአብዱኪያርን እኔስ ቻልኩት የሚለውን እኔስ ቻልኩት የማይቻል የለም የሚለውን ዘፈን ኩል ዘፈን ነው ደስ ይለኛል እና እሱም ራሱ የነገረኝ ነገሮች አሉ ስንሰራ አብረን እዛ በዛ ዘፈን ላይ የተመሰረተ ታሪክ አለ እሱም ትመርጥልኝ ደስ ይለኛል ብዙዎቹ ግን እንዳይቀየሙ ሌሎቹ ዳዊት ጥላሁን ዴቭ በጣም ነው ማመሰግነው እንግዳችን ስለሆንክ እንግዲህ መልካሙን ሁሉ እንመኛለን ያው ኢትዮጵያ ስትመጣ አሁን ብቻህን የበላሁን ዶሮ በጋራ እንደምንመገብ ተስፋ አደርጋለሁኝ ምናልባት የምታስተላልፈው መልእክት ኢትዮጵያ ላሉ ወዳጆች ኢትዮጵያውያን የምትለው ነገር ካለ እሱን እንስማና ሙዚቃውን ጋብዘ እንሰናበት እኔም አመሰግናለሁ ሰሌ ለዚህ ኢንተርቪው ኢንቫይት ስላረከኝ በጣም ደስ ብሎኛል ሌላው የምፈልገው ሌላው ነገር ምንድን ነው ሰዎች ጠንቃቃ ይሆኑ ጠንቃቃ በህይወታቸው በሚያረጉት በሚነኩት በሚያሸቱት በሚሉት ነገር ብቻ ሳይሆን ከጓደኞቻቸው ይጠንቀቁ ከሁሉም ነገር ይጠንቀቁ ለምን እነሱ እንደተጠነቀቁት ሌላ ሰው አይጠነቀቅም ስለዚህ
በሁሉ መንገድ በሁሉ ረገድ እጅ መታጠብ ሁሌ የልጆቻቸውን እጅ ማጠብ ሁሉ ነገር አፍንጫይን አለመንካት ከተቻለም ጆሮ ይሄ በጣም ሊጠበቅ የሚገባው ነገር ነው እና በጣም አመሰግናለሁ ሶል ደስ ብሎኛል ኢንተርቪው ስለጠራኝ ቴንክ ዩ ብራዘር መልካም እኛም እናመሰግናለን ይኸው ሙዚቃው አብዱኪያር አድማጮቻችን መሰመሻችን ይቀጥላል ጥሩ ጊዜ ሮ ፈራሁኔ ከቶንዳል ከስሬሽ ሞቲ መስለይነ በር ከጎኔ ሳታሽ ዛሬ ተቀይሮ ልብ ልብ ገዝቷል ሚወደውን ወዶ የጠላውን ጠልቷል እኔ ሻልኩ ከማይቻልለ ብቸኝነት ሰው አልገደለ ብቸኝነት ሰው ቢገልማ ማን ይቀራል እዚህ ከተማ kabado la la can i fajm lemonado nestal go to my child but changing net so i'll get it but changing net so be gelma my nakeral ziketema kabado la la can i fajm lemonado nestalgo to my childhood